ጌታ የሱስ ክርስቶስ ካስተማረባቸው ክፍሎች አንዱ ነው የማነሳው ሉቃስ መጽሐፍ ምራፍ ማይቅርታ ማቴዎስ መጽሐፍ ምራፍ 6 ከ24 ጀምሬ ነው ማነባው እስከ 34 ድረስ በጣም በስፋት በጣም በብዛት የሚነገር የመጽሐፍ ቅዱስ ክፍል ነው ጌታም ስለሚያውቅ ሰዎች በመጽሐፍት ወደ ጌታ እስክንሄድ ድረስ እርሱም መቶ እስኪሰበስበንና እስክናርፍ ድረስ የዚህ ቃል እውነት በየዘመናቱ በየእለቱ በየቀኑ እየተፈለቀቀ በልባችን እንደሚፈስ አምናለሁ እግዚአብሔር በቃሉ ህያውነት ስለሚሰራ ማለት ነው ስለዚህ በዚህ ክፍል ውስጥ እናያለን ከኔ ጋር አስተያግዙኝ መንግስተ እና መጽሐፍ ሲናገር ኢየሱስ ክርስቶስ በምድር ላይ በነበረበት ዘመናት በሙሉ ብቸኛ ብንለው የማያንስበት አንድና ብቻኛ ርዕሱ ሁል ጊዜም ስለ መንግስተ ሰማይ ነበረ ሁሉም እንዲረዳ የሚፈልገው የተጠጉት የቀረቡት አብሮት የሚወጡት የሚገቡት ማዓዛውን የሚያቆት የእለት ተእለት ወጣት መግባቱ ጋር ያሉት they still need to በመንግስተ ሰማይ በሚለው ውሳቤ ውስጥ መግባት እንዲችሉ ምክንያቱም ህያውነቱን እውነታውን መምጣቱን መኖሩን በዚያ በኢየሱስ ክርስቶስ በጋድ እያስተማራቸው በነበረበት ጊዜ እንኳን ይጠይቁት የነበረ ጥያቄ ነበራቸው መንግስተ ሰማይ መቼ ትመጣለች ብለው ይጠይቁታል ምክንያቱም መንግስተ ሰማይ ብለው ሲያስቡ ገና የሆነ ጊዜ ላይ ድንገት የሚገለጥ የሚመጣ ነገር ነበር የሚያስቡት ከዚህ የተነሳ የሚኖሩት የኖሮ አይነት የሚያምኑት የእምነት አይነት ያላቸው ስለ እግዚአብሔር ግንዛቤእና ከእግዚአብሔር ጋር ያላቸው ህብረት የነቀዘ የነበረ የተበላሸ የነበረ የእግዚአብሔር ፍቃድ በመካከላቸው እየሆነ እግዚአብሔር እንደሌለ እንዲመስላቸው ያደረገባቸው እግዚአብሔር በመካከላቸው እየሰራ ነው እግዚአብሔር በመካከላቸው እያለፈ ነው እግዚአብሔር በመካከላቸው ታላላቅ ነገር ያደርጋል ድንግሊቱ ወልዳለች መሲሁ ተገልጧል ሐዋርያ ተጠርተዋል በመካከላቸው የእግዚአብሔር ክብር ተገልጧል እውራን ይበራሉ ወንጌል ይሰበካል መንግስታት ነገስታት አያላን ሀያላን በሙሉ ደንግጠዋል ቀራጮች ተለውጠዋል በጣም ብዙ አይነት ታምራት በመካከላቸው ይሆናል እንጀራ እየበዛ ነው የእግዚአብሔር ቃል እየፈሰሰ ነው አፉንም ከፍቶ እያስተማራቸው ነው ነገር ግን እንዲህ ብለ ይጠብቃሉ መንግስተ ሰማይ መቼ ትመጣለች ኢየሱስ ክርስቶስ በመጠባበቅ አትመጣም እናንተ እንዳልመጣች ስላሰባችሁ እንደሌለ ሆነባችሁ እንጂ እንዳለች ስላልገባችሁ እንደ ሩቅ ሆነባችሁ እንጂ የእግዚአብሔርስ መንግስት በመካከላችሁ ናት የትኛው ፖዚሽን ነው እነሱን ያነቀሰው ቢባል በደም ስሙኝ የትኛውም ያክል በመገለጥ በናርግ በእግዚአብሔር መንግስት ላይ በልጠን አንሄድም። የምንደርስበት የህይወት ልክ ቢኖር መንግስተ ሰማይ ነው ርእሱ አጭር ይመስላል መንግስተ ሰማይ ወይም ደግሞ የእግዚአብሔር መንግስት አሰራር አስተዳደር አካሄድ እግዚአብሔር የሚገኝበት እግዚአብሔር የሚፈለግበት ስፍራ ማለት ነው ኢሳይያስ በትንቢቱ እንዲያለ እግዚአብሔር ቀርቦ ሳለ እግዚአብሔር ቀርቦ ሳለ አስተውልት እግዚአብሔር ቀርቦ ሳለ ፈልጉት አዎ አንድ ቦታ ላይ ሰዎች ልንዘናጋ እንችላለን እግዚአብሔር ቀርቦ ሳለ ሩቅ አድርገን ልንቆጥረው እንችላለን ይሄ ኮንሰፕት ይሄ እውነት ይሄ ትምህርት ይሄ ሀሳብ ካልገባን ለዚህ ነው ጌታ የሱስ ክርስቶስ የእግዚአብሔር መንግስት እየጠባበቃቸዋት አደለም አሁን በእናንተ ዘንድ በመካከላችሁናት ብሎ ተናገራቸው የእግዚአብሔር መንግስት እውነት ነው በህይወታችን ሲገባ ክርስቲያን ትክክለኛ ጤናማ የሆነ ክርስትናን መኖር የሚችለው የእግዚአብሔር መንግስት እውነት ሲገባው ነው ክርስቲያን በሚያገኛቸው በየትኞቹም ገጠመኞችና ችግሮች መሰናከል ወደማይችልበት የህይወት ከፍታ የሚገባው የእግዚአብሔር መንግስት እውነት ሲገባው ነው ክርስቲያን ስጋን መስቀል አለምን መካድና ለእግዚአብሔር በተለወጠ ልብና መንፈስ መኖር የሚችልበትን አቅም የሚያገኘው ጌታ የሱስ ክርስቶስ ለዚህ ነበረ ሁልጊዜ የሚነግራቸው የእግዚአብሔር መንግስት ስለ ሁሉም አሁንም እንደግሜ ልበለው ስለ ሁሉም ሰው የሚባለውን ፍጥረት እግዚአብሔር የሚባለውን አምላክ በምልአት ያለ ምንም መጓደል የሚይዝ ብቸኛ ሀሳብ ቢኖር የእግዚአብሔር መንግስት ነው ለዚህ ነው ኢየሱስ እንኳን እንዲህ ብሎ አስተማረን ስትጸልዩ ዮሐንስ ጸሎት አስተማራቸው አንተም እንዴት እንድንጸልይ አስተምረን አሉት ስትጸልዩ አላቸው አባታችን ወይ በሰማይ የምትኖር ስምህ ቀደስ መንግስትህ ትምጣ አሁንም ድገሙና በሉኝ ከኔ ጋር ምን ትምጣ? ብላችሁ ፀልዩታል? pray that the kingdom of god ስለዚህ ጥያቄው ይሄ ነው የእግዚአብሔር መንግስት ልጆች ነን በእግዚአብሔር መንግስት ነው ተስፋችን የእግዚአብሔር መንግስት ነው ጥሪያችን ተልእኳችን የእግዚአብሔር መንግስት ነው ሄዳችሁ መንግስተ ሰማይ ቀርባለች ብላችሁ ስበቁ ያለው ኢየሱስ ነው ናው ቲንክ ኦፍ ስ በእግዚአብሔር መንግስት እውነታ ውስጥ የሚኖር አማይ ቅድም እንዳልኳችሁ መብረድ የማያቀው ህይወት ይኖራል መንግስት ከስሜት በላይ ነው ክብር ለኢየሱስ መንግስት ከሁኔታ በላይ ነው መንግስት በምንም አይነት ነገሮች ውስጥ ብቃትም ምላትም አቅምም ኖሮት የሚንቀሳቀስ የእግዚአብሔር ጥበብ ነው ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አለን ስትጸልዩ ወን ዩ ፕሬ የእግዚአብሔር መንግስት ትምጣ ብላችሁ ጸልዩ ክርስቲያን የእግዚአብሔር መንግስት እውነት የእግዚአብሔር መንግስት መረዳት የእግዚአብሔር መንግስት አብረሆት ከልቡ በየትኛውም ሌቨል በየትኛውም ደረጃ ሲሸሽ ሲርቅ በህይወቱ በምንም አይነት ምክር የማታስተካክሉት በየትኛውም ተግሳጽ የማታቀኑት በምንም አይነት ትምህርት የማትለውጡት የህይወት ድቀትና መናጋት ውስጥ ይገባል ያለ እግዚአብሔር መንግስት እውነት የሰማይን እውነት መካፈል አንችልም ደግሜ ልበለው ያለ እግዚአብሔር መንግስት እውነት መረዳት የሰማይን እውነት መካፈል አንችልም አሁንም አስምሬበት ልበለው ያለ እግዚአብሔር ግ የእግዚአብሔርን መንግስት እውነት የእግዚአብሔርን መንግስት በረከት የእግዚአብሔር መንግስት ሀለም በህይወታችን መካፈል አንችልም ለዚህ ነው በማቴዎስ መጽሐፍ ምዕራፍ 6 ላይ ከቁጥር 24 እስከ 32 ድረስ ያለውን አነበዋለሁ ጌታ ኢየሱስ ክርስቶስ ስለ መንግስት ሲያወራ ለጀማ ብቻ አይደለም ለግልም ያወራቸዋል የእግዚአብሔር መንግስት ወደ እናንተ ቀርባለች በክርስቶስ ኢየሱስ ዳግም የምንወለደው የዘላለም መንግስት የእግዚአብሔር መንግስት ለመውረስ ነው ለመግባት ነው ወዳጆቼ በምድር ላይ መንግስት ሲባል መቼ ስናውቃለን አስተዳደር አገዛዝ ማለት ነው በምድር ላይ ሰው የሚኖረውን የህይወት ምልአት የህይወት አይነት የህይወት ከፍታ የህይወት ረፍት የህይወት ሰላም የመውጣት የመግባት ደህንነት ለማስጠበቅ ቦታ ጂኦግራፊካል ሎኬሽን ሳይሆን አስተዳደራዊ ማንነት ይፈልጋል ለዚህ ነው መንግስት ሲመራቸው አፍሪካ ውስጥ ያሉ የተለያዩ ሀገር ዜጎች በበረሃ ቋርጠው በባህሩ በውቅያኖስ ዋና ሳይችሉ ሞት አፋፍ ላይ ያሉ መንግስት ለውጥ ፍለጋ ሰዎች በሞት መካከል ማለፍን ይመርጣሉ ለምን ሲባል የመኖር ትርጉም ለማግኘት የህይወት ከፍታን ለመድረስ ኖር ያለው ብለው ለመደሰት እና የተፈጠሩበትን ዓላማ እንደሚጨብጡት ስለሚያምኑ ሞት እያለ ሞት እያጠላ በማይችሉት አቅም በሌላቸው ክህሎት በሌላቸው ነገር ውስጥ እንኳን አሳብረው ሄደው ያችን የሚያረ ተስፋ የሚያረጋት መንግስት ለመያዝ ይጣጣራል ለዚህ ነው ዛሬ በአለም ላይ ፍልሰት ያለ። ሁሌም እንደምለው መቼ አረባ ሀገር ያለ ሰዎች ስደተኛንን ስንል በጣም በጣም የሚረብሽ አማርኛ ነው ከመጣንበት ከኖርንበት ከተሰጠን አምላካዊ በጎነት ጎለናል ብዬ ነው ማምነው ምክንያቱም ተሰድን አልመጣንም እያንዳንዳችን ፕሮግራም አዘጋጅተን ጸሎት ተጸልዮልን ቪዛ መርጠን ምን ለብሰውን ሰንቀን ዳቦ ቆጮም ጎመንም ይዘን አይደለም ማአት ሰዎች ልሄድ ነው ብለን ተናግረን ተሰነባብተን እልል ባላ ፕራን ቪዛ አስመትተን ተጠይቀን ተመርምረን ተፈትሸን አሁን ደግሞ አለ ኮሮና ሁሉ አጣርተን ለዛኛው መንግስት እንበቃ ጤነኛ ነኝ ብለን የመጣ ነው ማንም ያባረረን የለም በፈቃዳችን የመጣ ነው ለምንድን ነው ሲባል የአረብ ሀገር ፀሐይን አፍቆን አይደለም የመንግስት ለውጥ እዚህ መንግስት ውስጥ ተስፋ የምናደርገው ክብር ክብር ነው እዚህ መንግስት ውስጥ ይሻላል የምንለው ነገር ስላለ ነው አገር ቤት ሆናቸው ስትሄዱ እያንዳንዳችን ከንም ሲጀምር ሰዎች ይጠይቁን እስቲ አንተ ወዳለህበት ሀገር አሻገር ውሰደኝ ይላሉ ለምን መውጣት ትፈልጋለ ስትሉት ተስፋ የሚያደረገው በህይወት ውስጥ በነፍስ ውስጥ በልብ ውስጥ ያለ የሚያስበውን ከፍታ ለመያዝ ያለበት የመንግስት ሲስተም ያንን ሊሰጠው እንደማይችል ሲያስብ ሰው መንግስት መለወጥ ይፈልጋል አዎ በትውልዳቸው አበሾች ሆነው በዜግነታቸው የተለያየ አገር መንግስት ዜጋ የሆኑ ሰዎች አሉ በፈቃዳቸው ነው ደስ ብሏቸው እጃቸውን አንስተው መሃላ ገብተው የአገሪቷን ቋንቋና ህግና ስርዓት ተምረው ከመዛ ከገቡባት መንግስት ጋር ተወዳጅተው ለመኖር በመፀተኝነት መጥቼ ተቀብለህኛል አመሰግናለሁ እያሉ ያከብሩት ይኖረው ግዴታቸው ለምን ሲባል የሚፈልጉት ረሃብ እዛ ውስጥ መንግስት ውስጥ ነው ያለው ሙላታችን ለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ አለ ከሮም መንግስት የሚሻል መንግስት አለ ከምድር መንግስት የሚሻል መንግስት አለ ከየትኛውም አይነት መንግስት የሚሻል መንግስት አለ የክርስቲያን ባህሪ አነጋገሩ ቢሆን አስተሳሰቡ ቢሆን አቆጣጠሩ ቢሆን አተገባ አንዳንድ ክርስቲያን የማይጠበቅ አመፃ ክፋ ተንኮን ታገኙበታላችሁ የክርስቶስ ባህሪ አይደለም የክርስቲያን ባህሪ አይደለም ግን ከምን ውስጥ መጣ ሲባል በርግጠኝነት ልንገራችሁ የእግዚአብሔር መንግስት እውነት ያልገባው ክርስቲያን ምንም ሲያደርግ ልታገኙት ትችላላችሁ አልተፈተሽንም እንጂ ከኔ ሲጀምር በእግዚአብሔር መንግስት እውነት ስንፈተሽ ምናምናቸው ምንቀበላቸው በጣም ብዙ አይነት ከእግዚአብሔር ቃል የተፋለሱ ከመንፈሱ ዓለም ጋር የተጋጩ ለእግዚአብሔር የማይመቹ ብዙ ኮንሰፕቶች አሉ ዛሬ እያንዳንዱ አኗኗራችን ሲታይ የመንግስት ገጽታ መታየት አለበት ለምን ነው እዚህ ምድር መምጣታችንን ሰዎች ተስፋ የሚያደርጉት ብትሉኝ በዚህ መንግስት ጥላ ውስጥ በመኖራችን የሚታይ ገጽታ ይብዛ የሚነስም ልክ እስቲ እዚህ ምድር መታቸው እግዚአብሔር ለራሳቸው ለቤተሰባችሁ እንድትተርፉ ይባርካቸው ሰዎች ይቺ ምድር እማትረግሙ ሰዎች እስቲ እግዚአብሔር ይመስገን በሉ እስቲ አፋችሁ ይበስ እግዚአብሔር ይባረክ ትንሿን ነገር ያበዛላችሁ እግዚአብሔር ይባረክ አሜን እዚህ ምድር በመምጣታችሁ በምድራችን ላይ የሌለ መንግስታችን ያልሰጠን ነገር ተቀብለናል አንዋሽም አንከደም እግዚአብሔር ይመስገን ግን ከዚ መንግስት የተሻለ መንግስት አለ የአምላካችን መንግስት አሜን የእግዚአብሔር መንግስት የምትኖሩበት መንግስት ውስጥ የሚሰጣችሁ ገጽታ አለ ሰዎች ይገርመኛል አንዳንድ መንግስት ውስጥ የሚኖሩ ሰዎች የሚኖሩበት ግዴታ ስላለባቸው የሚናገሩት ይቆጠባል የሚያደርጉት ነገር ይቆጠባሉ ወደ አንዳንድ ሀገሮች ሲሄዱ ደግሞ ከልክ ያለፈ ነፃነት አለኝ ስ ማይ ራይት ይሏቸዋል ቤተ ክርስቲያን ትነቅዛለች የእግዚአብሔር መንግስት ምንነት ካልገባው ሰዎች እንደፈል በደም ስሙኝ ቸርች ውስጥ ዲሞክራሲ የሚባል የለም የመሰለንን የፈለግነውን እንደፈለግን የምንሆንበት ቤት አለም የእግዚአብሔር ቤት ነው የሚያስተዳድረን የእግዚአብሔር ቃል ነው የሚመራን አሜን ይሁንላቸው የእግዚአብሔር ቃል ከዛ ስንፋለስ አደግንም በሉት በለጥንም በሉት ከረምንም በሉት እንነቅዛለን እንጂ በእግዚአብሔር እውነት ወደ ክብር አንገባ በእግዚአብሔር ቃል ሚዛን ውስጥ ስንገባ ክርስቶስን ለመግለጥ የሚሆነውን ህይወት የመኖር የምንችለው የእግዚአብሔር መንግስት ሚስጥር ምንነቱ ሲገባ ነው ለዚህ ነው ጌታ ኢየሱስ ክርስቶስ ለናንተ የእግዚአብሔር ሚስጥር እንድታውቁ ተሰጥቷችኋል በማቴዎስ መጽሐፍ ምዕራፍ 6 ላይ ከቁጥር 24 ጀምሮ ይላል አንበው እንደዚህ ይላል ምናልባት ጌታ ቢፈቅና ብንኖር ይህንን ሀሳብ ይዘን ሶስት አራት ሳምንታት ከዴ ጋር እንከርምበታለን አስባለሁ። ለሁለት ጌቶች መገዛት የሚቻለው ማንም የለም ለሁለት ጌቶች መገዛት አይቻልም ወይም አንዱን ይጠላል ሁለተኛውንም ይወዳል ወይም አንዱን ይጠጋል ሁለተኛውንም ይንቃል እና ለገንዘብ መገዛት አትችሉም ስለዚህ ይላቸኋለው። ስለ ነፍሳቸው በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ እስቲ ቃሉን የሚያከብር ሰው አሜን ነፍስ ከመብል ሰውነትም ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይሰሩም አያጭዱም በጎተራ አይከቱም የሰማይ አባታችሁ ይመግባቸዋል እናንተም ከነርሱ እጅግ አትበልጡምን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ስለ ልብስስ ስለምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቷቸው አይደክሙም አይፈትሉም ነገር ግን ደላቸው ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እምነት ማለት እንግዲህ በእግዚአብሔር ቃል ውስጥ ማመን ብቻ አይደለም ያን አይደለም መረዳት ማወቅ የእግዚአብሔርን ሀሳብ መለየትን ይጠይቃል እምነት የጎደላችሁ እናንተስ እንዴት አብልጦ ወይም አልቆ እንግዲህ ምን እንበላለን ምን እንጠጣለን ምን እንለብሳለን ብላችሁ አትጨነቁ ይህንስ ሁሉ አሕዛብ ይፈልጋሉ ይህም ደግሞ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ ሌላው ሁሉ ምን ይልላቸዋል ይጨመርላቸዋል ነገ ለራሱ ይጨነቃልና ለነገ ምን አትበሉ አትጨነቁ ለቀኑ ክፋቱ ይበቃዋል በጣም የሚገርም ጥያቄ ነው መንግስተ ሰማይ የሚሰጠን አሁንም ላስብላችሁ እስቲ በፈቃድ በሉልኝ መንግስተ ሰማይ ማንም ሊወስድብን የማይችል አንተ ታናሽ መንጋ የአባታችሁ ፈቃድ መንግስትን ይሰጣችሁ ዘንድ ነዋል። እና ኢየሱስ ክርስቶስ ሲሪየስሊ ሰዎች ለሰከንድ በማያርፍ እንኳን በቁማችን አይደለም በተኛንበት ጊዜ እንኳን የማይተወንን የህይወት ዘመን ውጣ ውረዶቻችንን መሰረት የሆነውን ጥያቄ ያነሳና ምን እበላለሁ ምን እለብሳለሁ ምን እጠጣለሁ የት ኖራለሁ እንዴት ኖራለሁ ብላችሁ በፍጹም በዚህ ነገር አትጨነቁ ምን እያለ ነው ኢየሱስ ያለው እነዚህ ነገሮች እያስጨነቁት እነዚህ ነገሮች ለመሙላት እነዚህ ነገሮች ለማሳካት እየኖረ ወይም ደግሞ ለመኖር የሚያቀነቀን አማኝ ካለ የእግዚአብሔር መንግስ በህይወቱ አንደኛም አይደለም ሁለተኛም ደግሞ አልገባው ማመንም አልቻለም ይያለን ነው እና ና ምን በላለው ምን ተጣለው ምን ለብሳለው ስጨነቅ በዚህ ጭንቀት ውስጥ ሳልፍ የእግዚአብሔር ቃል አስረግጦ የሚነግረኝ የእግዚአብሔር መንግስት አለገባህም ለምን ሲባል መንግስት በያቸው ለዜጎቹ ወይም ደግሞ በዛ መንግስት ጥላ ውስጥ ያሉትን ሁሉ በእያንዳንዱ የህይወታቸው ጉዳዮች ላይ ኃላፊነት አለበት በማቴዎስ መጽሐፍ መራፍ 3 ከቁጥር 1 እስከ 2 ድረስ እንደዚህ ይላል መንግስተ ሰማይ ቀርባለችና ንስሐ ግቡ አለ ንስሐ የመግባት ጥሪ ያለው መንግሥተ ሰማይ ቀርባለች ብሎ ነው የሚነግረድ ምዕራፍ 4 ማቴዎስ ልብቻ ላይ ምዕራፍ 4 ቁጥር 17 ኢየሱስ ራሱ መንግስተ ሰማይ ቀርባለች ስለዚህ ንሳግቡ ይላል ይሰብክ ነበር ይላል የኢየሱስ ስብከት መንግስተ ቀርባለች ነው ምዕራፍ 5 ቁጥር 3 ላይ እንደዚህ ይላል በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማይ የነርሱ ናትና በመንፈስ ድህነት ይጠይቃል መቼስ ድሃ ማለት የሚፈልገውን ነገር ያውቃል ወይም የሚፈልገው ነገር አለ የሚፈልገውንና የሚያስፈልገውን ነገር ለማድረግ ትሁት ይሆናል ድህነት ባይዘወይ በጣም ሰዎችን ትሁት ያደርጋል ለምን ለመቀበል እንዲመች የሚያደርገን አንድ ነገር ቢኖር ውስጣችን ያለ ድህነት ነው የእግዚአብሔር መንግስት የምንቀበለው ውስጣችን ያ ረሃብ ካለ ነው ያ ባዶነት ካለ ነው ይህን እየተናገረ ያለው ኢየሱስ ነው እዛው ምዕራፍ 5 ቁጥር 19 ላይ ጌታችን እንደዚህ ያለ ከእነዚህ ትእዛዛት አንዲቱን የሚሽር ወይም ለሰው እንዲህ የሚያስተምር ማንም ቢኖር በመንግስተ ሰማይ ከሁሉ ታናሽ ይባላል የሚያደርግ ወይም የሚያስተምር ማንም ቢሆን ደግሞ እርሱ በሰማይ ታላቅ ይባላል አንድ ገር አስቡ ማናችንም ታናሽነት አንፈልግም ሁላችንም ታላቅ ምንሆን ደስ ይልናል እና ኢየሱስ እንደዚህ አለ የመንግስተ ሰማይን እውነታ እንደሚገባ ቃሉን ትእዛዛቱን ስርዓቱን በሙላት መማር አለብን ማወቅ አለ ቅድም ያልኳችሁ ጋር ልምጣ ይሄንን የሐሳብ ይዛችሁ ጌታ ኢየሱስ ክርስቶስ ጋር አንድ ጊዜ የመጡና ሰዎች እንደዚህ ያሉ የሃይማኖት ሰው የተማሩ ሰዎች ናቸው የሚደመጡ ህዝብ የሚያስተዳድሩ ናቸው ሙታን ትንሳኤ የለም አሉ በድፍረት ቅር ሳይላቸው ለምን የለም አሉት አላቸው ኢየሱስ ምክንያቱም አንድ ሴትዮ አግብታ ነበር ባልየው ሳይወልድ ሞተ ሁለተኛ ወንድም አገባት እሱም ሳይወልድ ሞተ እንዲህ እያሉ ሰባቱም አገባት መጨረሻ መሷ ሞተኝ ታዲያ ሙታን ትንሳኤ የምታመጣ ከሆነ ሲነሱ ለማለት ነው እንዲህ አይነት ሞኝነት ይዘው መንግስት ሲገባ በእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ በሚገርም ነገር ነው እዚህ መጀመሪያ መንግስቱንና ጽድቁን አግዙኝና በሉስቲ መንግስቱንና እ ምን በሉ ፈልጉ ምን ማለት መሰላችሁ ዲዛይ አይሆነ ተመኙ አይደለም ያለ ተመኙ አይደለም ያለ በዚህ በምትኖርበት መንግስት ውስጥ መንግስት ያላ ይመስላል መስላል ግን ያያል የሌለ ይመስላል ግን በሄድ ቦታ ሁሉ አለ መንግስት አንድ አካል ለብሶ የሚንቀሳቀስ ማንነት አይደለም ሲስተም ነው የየመንግስቱ ኃይል የሚንቀሳቀስበት ዘይቤ ነው እና ጌታ የሱስ ክርስቶስ እንደዚህ ያለ ያንን ርዕስ አንስቶ ሲያስተምራቸው የሮማ መንግስትን ያውቃሉ የግሪክ መንግስትን ያውቃሉ ባቢሎናውያንን ያውቃሉ የእስራኤልን መንግስት ያውቃሉ እና በሚያውቁት መንግስት ውስጥ በሰላም ለመኖር ፍሬያማ ለመሆን ውጤታማ ለመሆን የመንግስቱን ህግና ስርዓት ማወቅ ግዴታ ነው መንግስትን ከመፈለግ አኳያ የተባረከን ሰው ምሳሌ ልስጣቸው ለምሳሌ መጽሐፍ አስቴር ስታነቡ የሚገርመኝ ሰው አለ መርዶኪዮስ መርዶኪዮስ በባህርነት ተሰጥቶ በነበረበት ግዛት ውስጥ መንግስትን ስለሚወድ ባህሪያ ሆኖ እኮ ነው ምርኮኛ ሆኖ እኮ ስደተኛ ሆኖ እኮ በዛ መንግስት ውስጥ የመንግስቱን ደህንነት የመንግስቱን ሰላም የመንግስቱን በጎነት የማይፈልጉ ሰዎች ሲሸርቡ አየና ይሄ ዝም አይባልም ነገር የሚያደርግ ሰው ሊነካ ይገባዋል ሄደና ተናገረ እንደፈለጋችሁ ስም ልትሰጡ ትችላላችሁ ይሄ እንትን ነው ይሄ ወረኛ ነው ይሄ ወሬ አቀባይ ነው ይሄ ጆሮ ጠቢ ነው ምናምን ልትሉ ትችላላችሁ በምትኖሩበት መንግስት ውስጥ መንግስትን መፈለግ ማለት መንግስቱ የሚቆጣበትን መንግስቱ የማይከብርበትን መንግስቱ የማይወደውን መንግስቱ ያላዘዘውን ነገር አለመተባበር ብቻ አይደለም ሲከናወን አምጥቶ መግለጥ ነው መርዶኪዮስ ሄደና ተንኮላቸውን ደባቸውን አስቆመ ያንን ካስቆመ በኋላ በመንግስት መጽሐፍ ላይ ተጻፈ ተረሳ እሱ በህይወቱ የሞት ዕዳ ውስጥ በገባበት ጊዜ ላይ እግዚአብሔር የሰራውን የመንግስት በጎነት የፈለገበትን አሰበና ንጉሱ ገለጠ መጽሐፉን አነበበና ንጉስ ያከብረው ዘን ለሚወደው ምን ተደረገ እንዲ አደረገ ይወላችሁ እኛ እንወደዋለን አጌታቸው ነገሩ ተገለበጠ ብለን እንዘምራለን ንጉስ ያከብረው ዘን ለሚወ እንዲህ ይደረግለታል ምናምን ግን መንግስቱን አስበ የምትኖረው ህይወት አለ ወይም ፕራክቲካል ክርስቲያን መሆን አለ ምናምን ነው አቤት የላችሁ ምክንያቱም በህ ዘመን በደም ስሙ ጌታ ሱስ ክርስቶስ እንደዚህ ያለ መንግስተ ሰማይ ከዮሐንስ ዘመን ጀምሮ ግፈኞች ይጋፏታል በእውቀት በመረዳት በትምህርቱ በህጉ በስርዓቱ በኪዳኑ የገባው ሰው ይናጠቅና ያስ ኖ ኖ ኖ ይሄ እግዚአብሔር መንግስት አይደለም ብሎ ያስቀራታል ወዳጆቼ ዛሬ ምድራችንን የሚያምሳት የሚያተራምሳት የቦታ ጦት አይደለም የጠበበ መሬት ኖሮን አይደለም የመንግስቱ ኢሹ ነው ተመልከቱ አፍሪካን በሙሉ የዓለም ይሄ ነው ተዝቆ የማያልቅ ሀብት አላት አፍሪካን የሚያክል ባለጠጋ ምድር የለም በሸሚዝ ወታችሁ የምትገቡበት ከአመት እስከ ዓመት የምትኖሩበት ነው ነገር ግን በረሃብ ያልቃሉ ዝምባብ ሄዱ ሁለት ገበሬዎች ብቻ እየነገርኳቸው ሁለት ገበሬዎች ብቻ ለሰባት የአፍሪካ አገሮች ከአመት እስከ ዓመት ስንዴና በቆሎ የሚያቀርቡበት በጣም የሚገርም አይነት ለም አገር ነው ያለው ዛሬ ሄዱ ውስጥ ዚምባብዌ ከዛን ዘመን ጀምሮ እስካሁን ድረስ የዓለም መንግስታት አድመው ያጠቋት የመንግስቱን ጉልበት ያደከሙበት ነገር ላይ ኢኮኖሚ ኤምባርጎ እስከተገባ በኋላ ዛሬ እንደ ዚምባብዌዊ የሚያሳዝን የለም የሚያበላ መሬት ይዞ በረሃብ የሚያልቅ የሚያከብር ባለጠጋ የሚያደርግ መሬት ይዞ በድህነት የሚንፏቀቅ የትም ለመሄድ ቪዛ ማያገኝ የምንኛው መንግስት ጥላ ውስጥ ለመግባት በጣም መከራ ያለባቸው ኮመን ዌልት ናቸው እንግሊዝ እንኳን የማያስባቸው ዋትስ ዘ ሲባል የመንግስታቸው ችግር ነው መንግስት ወዳጆች ትንሽ ጉዳይ አይደለም ሲነግራቸው ያውቃሉ እዚ ካላችሁ በምትጠለሉበት መንግስት ጥላ ነው በምትጠለልበት መንግስት ውስጥ እናንተ በሚያስጠለል ጥላ ውስጥ ባላችሁ በቦታ ላይ የመንግስቱ ስልጣን ኃይል አለው አንድ ጊዜ ጳውሎስን ይዘው አንገላቱት እየጠፈጠፉ እንገላለን ደፋለን አሉት ዝም ብሎ ሰማቸውና ሮማዊ ስሆን እናንተ ያለ አይነት ስህተት ሳልፈጽም እንዲህ ልታደርጉ ትችላላችሁ ደነገጡ ተረበሹ ሮማዊና ሮማዊ አደለህም ብለን እኮንም እንደበድብ አሉ ከዛ ተጠግተው በጸባይ ጠየቁት አንተ ሮማዊ ተወልደህ ነው አሉት አዎ አላቸው እኔ በብዙ ብር ገዝቸው ነው ለካ ፓስፖርት መግዛት ድሮም ነበር የሆነ ሀገር ገንዘብ ከፍሎ መግባት ድሮም ነበር ሮማዊ ለመሆን የማይጠር የለም ለምን የሮም መንግስት ኃይል አለ ጌታ ሱስ ክርስቶስ ወደዚህ ያመጣ ክርስትናን መኖር የምትችለው በክርስትና ዓለም ውስጥ የእግዚአብሔርን ክብር ማየት የምትችለው የእግዚአብሔር መንግስት እውነት ሲገባ ብቻ የእግዚአብሔር መንግስት ስርዓት በሌለበት እግዚአብሔር ራሱ የለም አላችሁ ላይ የለም ስለዚህ ጌታ የሱስ ክርስቶስ አስጠንቅቆ ነገረን ቶሎ ቶሎ ልውረድላቸው የተወሰኑ ጥቅሶችን እዛው መጽሐፍ ማቴዎስ ላይ ምዕራፍ አምስት ቁጥር ሀያ ላይ እንዲህ አለ ነገረን ኢየሱስ ጽድቃችሁ ከጸሐፍቶችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማይ ከተው አትገቡም ማለ ምናችሁ ጽድቃችሁ ስለዚህ ክርስቲያን ሲኖር የጽድቅ ስታንዳርድ አለው የጽድቅ እግዚአብሔርን የመታዘ ከእግዚአብሔር ጋር የመኖር በእግዚአብሔር ህግና ስርዓት የመመላለስ ስታንዳርድ አለው የትኛው ሲባል የእግዚአብሔር መንግስት ስታንዳርድ የትህትና ስታንዳርድ የቅንነት ስታንዳርድ ለዚህ ኮ ነው ጌታ ኢየሱስ ክርስቶስ ሚገርም ተዛዛዘ ገርነታችሁ ለሰው ሁሉ ይታወቅ በነገራችን ላይ ሰዎች ገርነታቸውን እንደምናውቀው ሁሉ ክፋታቸውን ነው አይታወቅም አይታወቀ ተንኮለኞች የሚታወቃሉ ብዙ ነገሮች ይታወቃሉ መጻፍ እንደዚህ ሰው አይቀርም አይቀርምና ከታወቀ አልቀረ ገርነታችሁ ይታወቅ ለምንድን ነው ገርምት ሆኖ ሲባል አንተ ጥላለህ ክብር ለኢየሱስ ይሁን በየትኛውም ክፋት ውስጥ የሚያራምድህ መንግስት አለ አሜን ነው ስለዚህ የእግዚአብሔር መንግስት ነገር አማኝ ውስጥ በሙላት መኖር አለበት አለበለዚያ በእግዚአብሔር መንግስት ውስጥ እንደሚገባ መኖር የጽድቅ ህይወት ልቀትን ማምጣት አይችልም አለ ይሄ የክርስቶስ ትምህርት ነው ምዕራፍ 7 ቁጥር 21 ላይ ኢየሱስ እንደዚህ አለ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግስት ሰማይ አይገባም የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ብቻ መንግስት ሰማይ አይገባም ምዕራፍ ስምን ቁጠራ ስለ እንደዚህ ያለ ኢየሱስ ክርስቶስ ከምዕራብ ከምስራቅ ከአራቱም ማእዘና ብዙ ሰዎች ይመጣሉ በእግዚአብሔር መንግስት መግባትና መኖር ከቻሉ ከአብርሃምና ከኢስቅ ጋር መቀመጥን ይሰጣቸዋል አይገርምም ተስፋችን እኮ መንግስት ተሰማይ ነው አሜን ነው መጽሐፍ እንደዚህ ይላላለ እኛ አገራችን በየት ነው ዜግነታችን ከየት ነው ተስፋችን እስከየት ነው መንግስታችን እስከየት ነው ሃሌሉያ አረ በደንበሉልኝ ስ ተስፋችን በየት ነው የሚመጣ መንግስት አለን አደል የምንጠብቀው መንግስት አለን ስለዚህ በምድር ላይ ስንኖር በጣም በጣም ሊሚትድ ሆነን በስርዓት እንድንኖር የሚያደርገን እዚህ አይደለም የእኛ ክብር ያለው የማይጠፋ መንግስት ይመጣልናል ለዚህ ነው ኢየሱስ ክርስቶስ ዛሬ ብታለቅሱ ደስ ይበላችሁ ማልቀስ ወደማታቁበት መንግስት ትገባላችሁ አለ ዛሬ ብትታመሙ ደስ ይበላችሁ በሽታ ወደማያቀው አይን ወዳላየው ጆሮ ወዳልሰማው በሰው ልብ ወዳልታሰበው ትገባ ክብር ለኢየሱስ ይሁን የሚመጣ መንግስት አለን የአምላካችን መንግስት የሚገለጥ መንግስት አለን መንግስት ተሰማይ ለመግባት ግን የምንጠብቀው ጊዜ የለም በመካከላችሁን አተበለ ስለዚህ የምኖረው ህይወት የማስበው የምንሞት የምገባው በመንግስቱ ስርዓት ነው ወይ አያችሁ ብዙ ጊዜ ክርስቲያኖች ለእግዚአብሔር ሀሳብ ለቤተ ክርስቲያን የሚመች ህይወት ለመኖር ለብረም ሲባል ለሰው የታዘዘን ይመስለናል ኖ የመንግስቱ ስርዓት ነው የእግዚአብሔር መንግስት ህግና ደንብ ነው መንግስቱን ፈልጉ በህይወታችሁ የመጀመሪያ መንግስት ሆ በደም ስሙኝ መንግስት የሌለው ሰው ጥላ የለውምና ያገኘው እጅ ይበረታበታል ለዚህ ነው ለመኖር መብላት መጠጣት መልበስ አይደለም የሚያስፈልገው አለ ኢየሱስ መኖሪያ ነው የሚያስፈልጋቸው ከነዚህ ሁሉ ይበልጣል መንግስት አሜን ነው ከዛስ በኋላ በእግዚአብሔር መንግስት ሰለሞን ከለበሰው በላይ አለብሳቸዋለሁ አለ ይችላል አሜን አሜን ይሆነልን አበቦች ከደመቁበት በላይ አደምቃቸዋለሁ ወፎች ሳይዘሩ ሳያጭሩ ጎተራ ሳይከቱ በረሀብ እንደማያልቁ ሁሉ ለእናንተ የእግዚአብሔር መንግስት ያዘጋጃለን በጣም እኮ ይገርማል ጌታ የሱስ ክርስቶስ እንደዚህ ያለ በእግዚአብሔር መንግስት ስርዓት ውስጥ መኖርን ካስተማራቸው በኋላ እንደዚህ ያላቸው ሂዱ ወንጌልን ሰበኳለና ሁለት ልብስ አተያዙ በትር በጃቸው አሁን እርግጠኛ ነኝ ሂዱ ብዬ ብናገር ምን ሰንቀው ነገር ብዙ ነው ጌታ ኢየሱስ ክርስቶስ ምን በላው ምን ተጣ መልብሶ ምን አንብላችሁ እንዳታስቡ ሂዱ ይዛችሁ የምትሄዱት ወንጌል ሰላም ለዚህ ቤት ይሁን ስትሉ ከተቀበላችሁ የሰላም ልጆች አሉ በሄዳችሁበት አለ ኢየሱስ ሰማይ ለናንተ እንዲሆን መለቀቅን ያዘጋጃል።